سلام سلام እንዴት ናችሁ? ሚኪ ፋቱ ነኝ እንግዲህ ይሄኛው አዲስ ቻናል ከፍቼ ነው ፋቱ ኢንተርቴንመንት ይባላል እንግዲህ በዚህ ላይ የተለያዩ ፕሮግራሞችን ፊልሞችን ድራማዎችን ሲትኮሞችን እየቻላችሁ መጣለሁ እንግዲህ ሁላችሁም እየገባችሁ ሰብስክራይብ እንድታረጉት እንግዲህ ስል ባክብሮት ተጠይቃለሁ ሁላችሁንም ወዳጆቹ ሰብስክራይብ አድርጉ በቅርብ ቀን ቆንጆ ቆንጆ አማርኛ ፊልሞችን እየቻላችሁ መጣለሁ ሚኪ ፋቱ ፋቱ ኢንተርቴንመንት ያኙ ያመሰለኝ انت دلتوني ادركو مسالاندي سيبلي كو راسن كو سلمتاچالانك كو بل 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 دمو جامر ني زي يلفو ما متاون يتم ما بتنسى انس دمو لتناغر تفلغال اندي انت دمو ياوكو بل سن بل بك ني اول تشاشال عليه بيي نوش انت كن ازاو تاطبو چقان ارا بقى فتاني دي يولو لم بطوات كسكسكي نو በልሽውን ተነስና ልብስን ቀይረኑታ ለለመደብ አዳረን ስቸከችክ ነው አያደርከው እንዳልልሽ በልሽውን ተነስዲ ምንም አንቺ ልጅ አባቴ ሲመጣ ጭራሽ ምግብም ዘጋሽ አይደል? በቃ ምግብ ማስተያየት ትቻይም አይደል? ሆዳም ነሽ ይልሽ ነው? ጀመርሽ ደሞ ነገር ማጣማዝሽ እሰይ እዚ አው ያለቀ ነው እሺ ችግር የለም ለነገ ይደርሳል እሺ አመሰግናለሁ ቆይ አንተ ሰውዬ ግን አላበዛኸው ደሞ ምን ነው ቆይ ዘንድሮም ስለ ስራ ነው የምታወራው አው ረብል አረባ ካንተ ሰውዬ ተደራርቦ አጓጉል እንዳትወል ያደርመኝ ያው ለአንተ ስል እየለፋው እንደሆነ ይግባህ እሺ እነቶተና እንዴ እንዴ አንተ ሰውዬ አማል እንዴ አራት ነዝነዘኝ በእናተ አራባ ኮረዛ ዘው ስራ ንዛ ተነዛነስ እንት አንተ ምንድን ነው እንዴ ጥራሽ እኔ ምለው አልናፈኩሽም ማለት ነው ለምን እንደዛ አልክ ከመጣው እኮ 15 ደቂቃ አለፈኝ አንቺ ዝም ብለሽ ስልክሽን ነው የምታየው ነገ ጥላይ ለምትሄደው ነገር ዛሬ ስልክ የሚያዝ እንድታይክ ማለት አባ ስልክ እንስጠይ እኔ ምለፈው ለማንኑ እና ነው እንደዚህ የምትይኝ? እንደምትለፈው ይገባኛል። እና ግን በጣም በዛ እዚህ ቤት ውስጥ ብቻዬን አላሳዝንክ? ሀና አለች አይደለም እንዴ? ሀና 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 ለኔ ምን ይነች? ሀና እናትና አባት ትሆንልኛለች? ጽናት አትክበጪ። አሎ ቅርታ አቤት በሰላም ነው አመሰግናለሁ ልሻኝሽ አይ አስፈልግ ጥያቄን ባትመልሽልኝም ችግር የለውም አትዘኝ ግን ያውልሽ ሁሉም ነገር ከልኩ ያልፍም እሺ Thank you.
ፈጣሪ ሆይ ምን አለበት ብቸኝነቴን የሚያስረሳኝ ወንድም ወይም እህት ሰጣኝ ቢሆን ኖሮ። درشلش بتاعي من ياكل لسه بالي አባ ይቡና ላፈልክ እንዴ? አይ ወደ ስራ ልሄድ ነው። ዛሬም አባ ትንሽም ገና ቆይ። ጽናት ከትላንት ጀምሮ ልክ አይደለሽም። ስለጠየቅኩ ነው አባት። እሺ ስመጣ እናወራለን። ይልክ ተነሽኝ። ጽናት ምን ሆነሽ? ምንም አሞሻል እንዴ? አራ ላመመኝ። እርግጠኛ ነሽ? አይ እንደዛ ከሆነ ደና። በቃ ባ እዚህ ድረስ ከሸኘው ይበቃል። በቃ እሺ ነው እንዴ? አንተ ሰውዬ ልትውጠኝ ነው እንዴ? እባክህ ዛሬ ደብሮኛል። እና እንደዚህ ተጎልተዩዋልክ እንዴት አይደብር? በቃ አንተ ግን እንካል ተናገርክ ደስ አይለማ። ሲጀመር ሲገባኩ ዋ ነገር ያለው ባክ ይልቅ በእናት ታንቲ ሆነሽ ልጅ መንገል ላይ ያለቀሰች አይቻት በቃ በጣም ነው ያዛዘነች። አረ ባክ ለውጥማ አለ። አትቀልድ ባክ ምሪ ነው። ታዲያ ለምንድን ያልተከተልካት? አንተ በቃ አድሜ ልክ መቀለድ አይሰለችም? አንተ ግን ሁሌ እንደዚህ የለፋ ቆይ ለምንድነው አንዳንድ እንኳን ከቁም ነገር ወጣ ማትለው? ቆይ እንደዚህ ሁሌ ይሆንክ ምን አገኘ? አንተ እንደዚህ ሆነ ምን አገኘ? ለማታኝ ሰላም ነው በጣም አይደል? ይልክ ሳይበሰብ ይደና ታዩ የጤና ይመስለኝ። ይልክ ግን እኔ እንደው ማን እንደሚያሳዝነኝ ታቃል? አላቅም ሚስት። አረ እንዴት አይቶ ስለማይገባ እኔ ባንተ ጊዜን አላጠፋም ተወኝ። ቅርታ። አቤት። ሳስፈቅዱ የሰው ቦታ መቀመጥ ይችላል እንዴ? ዋናው መቅደሚ ነው። ደሞ ፍቅር ካለ ይባል ይል። ዳግም ይባላል። ጽናት፣ ባለፈው ስታለቅሽ ነበር ምን ገጥሞሽ ነው? ያው ሰው የሚያዝንበት ነገር ይጠፋል ብለህ ነው? እሱስ ልክ ነሽ። ደራሲ ነገር ነሽ እንዴ? ማለት አይ ተመስጠሽ ስጽፊ ያዩሽ ነበር። ምን ነው ሐሳብሽን እንኳን አልወስድብሽ። አረ እንደዛ አይደለም ግን ስሜቴን አውጥቼ የሚገልጽበት የልቤንም አውጥቼ የሚጽፍበት የልብ ጓደኛዬ ነች። እንዴ ምን ነው ገርሞኝ ነው። የምሬን እኮ ነው። እኔ ልቤ የምለው ሰው ማስታወሻዬ ነው። በእርግጥ ሰው ስሜቱን በተለያየ መንገድ ይገልጻል። ግን ቆይ መልስ የሚያስፈልገው ጥያቄ ቢገጥምሽስ? እኔ እንጃ። ግን ሰው ያስፈልጋል። ሰው ያለመደ ሰው ቢገኝስ? እንዴት ማለት? ብዙ አስለፈለፍከኝ። በቃ ቻው። በቃ እዚህ ሰፈር ከሆንሽ እንገናኛለን። እሺ እሺ ቻው።
سمع ريدو سو ما اسفلغو سؤال عندي يا مدنو دمو يسو ليش باري دلك نو ميلو بقى عزاز افغا بتشان يولك يكتمو حزب ازيم بيت وسط امطاوا تاقاله بي دمو انت متيجي ازي منو فطاري منو كزي ليغا بتشين توكاي انت سرات شي ملتو نو دمو ይሁን በዚህ ምሽት አባረሬ ጉድ እንዳልሰራ ጎዳይ በናት እኔ እንዳንተ መሄጃ የለኝ አረከኝ እንዴ አሃ መሄጃ ማዘጋጅተልኝ አለ ልሰድሽ ጎሽ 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 ደረስክልኛ እህ ታሪክኝ ወክልች ወይ ቸልክ ወይ እንደዚህ ስትሆኚ ነው የሚያምርብሽ ምን ላርግ ብለሽ ነው ኦ ኦ በይ በይ ዘው ምን ነው እንዴ እንዳታለቃቅሽብኝ መቼ ምን ላይ ደረሰው አንቺ ላይ ደረሰ አይደለሽ መቼ አረ እንዳትይ እኔ ምንሽ ግን ዘኑ እሺ አልቅብሽ ለምን ግን ጓደኛ አትይሽ እህ የምን ጓደኛ ሙድያሽ ነው ሲቲዩ ተረጋግ እንጂ ምን አስቸኮል እንዴ ልጅት እኛ እኮ በስንት ድብብቆሽ እንደምናገኛቸው ብታይ ሸራሽ ምርጫ ነው ዴ በይዞራሽን ቻይ በቃ ሶ በቃ ምንድን ነው እኔ እንደ አንቺ ተዘዙ ሲሙል መሰለሽ እች ወረኛ አባቴ ወዱ ስታሳ ያረባ ነው እንዴ አራዋከ ደሞዚ እንደ ኑሮ የሚልጥ ፍርፍር አብልታይ ደሞ ታወራለ እንዴ መጀመሪያ ስትበለው ለምን እንደዛላለ ስለራበይ ነው እኔ ግን እንደው ይብላ ይልምስ እንዴት እንደምታሳዝነኝ አንተንም አንዲ ቀጥል ካላረኩ አልችል ማለት እንዴ ምን ማለት አለው ወይ አልተማርክ ወይ አልሰራ እንዴ ያንተ ይበቃኛል እንዴ አሁን እኮ ይቀር እንደው ካልኩሌተሩን እዚህ ባንገት አዙራ ሰፈሩን መዞር እንዳንተ እዛ ቀኑን ሙሉ ተጎልቼ ከሙል ካልኩሌተሩን እዚህ ብዞር አይሻለም ማትጎለተው ይሻውን እንደው እንደዚህ አርገ ምን አገኘ? ወለ ያንተን ቀለብ ቀጥ አርጎ ያዘው ምን እንደሆነ አታቀምና ነው? ነው ወይስ እዚህ በችግር ድፍት እንደሌለ ነው የምትፈልገው? አርጎት ነው? አርጎት ነው? ድሮም ጣራት ከሩቅ አይመጣም የሚባለው ነው። እኔን ድፍት? ይሻውን እዚህ ድፍት ላርገ? በሰላም ነው? ማላገኘሽ ነው? ፍቅረኛ ነች? እንደዛማ ቢሆን ጥሩ ነበር። ማለት ፍቅረኛ ብትሄድ በደጋ ትተካለች። አልገባኝም። ለምንም ነገር ማልተካት እናቴ ናፍቀ የት ዳ ነው እና ለጣሪ ወግ ትብርቲና ጋቦ ብሻር አይ እና ምን ነው ዝም አልሽ
ዛሬ ምስጥረኛ ማስተዋሻሽን አለሽ። ዛሬ እንኳን አስቀምጫታለሁ። ምስጥር ብቻ ነው ምጽፊት። አይ አልፋልፎም ግጥም ጽፍበታለሁ። እውነት? እንዴ ምን ነው? አይ አልጠበኩም ነበር። እና ታዲያ መቼ ነው የምታነቢው? አንድ ቀን። አንድ ቀን ተብሎ እኮ ቀጠሮ አይሰጥም። እሱስ ልክ ነህ። ግን እኮ ያለ ምክንያት የተቀመጠም ያልተባለም ነገር የለም። ግን እዛች አንድ ቀን ላይ ባንደርስባት ባናት። እሱንማ የሚያውቀው ፈጣሪ ነው። ወክና አድርግ። አንድ ቀን ተብሎ እኮ ቀጠሮ አይሰጥም። እዛች አንድ ቀን ላይ ባንደርስባት ምንድን ነው ይሄ ልጅ? ጭንቅላቴን እኮ ተቆጣጣረው። ዛሬ ባሳት ይስጥ ምጭቅልሽ እማ ለምን ጥለሽ ልጅ መተኪያ እንደሌለሽ እያወቅሽ የአሬድም እኮ ሳትናፍቂው ቀርተሽ አይደለም። ቆይ ግን ምን ሆነ ነው እንደዚህ ፈዘዝከው? ልመሳሰለ ብዬ እኮ ነው። ኧረ እባክህ አትጨነቅ። ሺህ ዓመታት ነው። እስኪ አንድ ጥያቄ ልጠይቅ። እንደውን እስኪ አንተ የመኖርን ትርጉም ታውቃለህ? ውይ አንተ ግን እንደው እኔን በጥያቄ ለማስከር አይደለም ከድብርት ከሞትክበት ነው የምትነሳው። ይገርም። እኔ እኮ የሚገባ እየመሰለኝ ነው እኮ የምጠይቅ። ኧረ እባክህ እኔ ምልሽ ምንድን ነው ግን እንደዚህ የምትቸከችኪው? እኔ ምልሽ መቼ ነው ቁም ነገር የምታውቂው? አንድ ቀን ተብሎ ቀጠሮ አይሰጥም ብሏል ዳግም። ማነው ዳግም? አንቺ ዳግም? ኧረ ልሸመጥጪ እንዳይሆን። እስቲ ዝም ብለሽ በቁምሽ አቃዥ። የምትቃዥውማ አንቺ ነ እስቲ ዝም ብለሽ ስልክሽን ጎርጎሪ። እኔ ነኝ ዝም ብለሽ ነው እንዴናችሁ? ሰላም እንዴናችሁ? አና ባላለሁ። እሱ ያሬድ ይባላል። እኔ ደሞ ዳግም። ሷ ደሞ ጽናት። ትታወቃላችሁ እንዴ? አዎ ምን ነው? አይ ጥሩ። ታዲያ ወሬናችሁ? እየሸኘች እንዴ? እሷ ቪላተም እንዲያታወራ በቃ እናስቆማችሁ። አዎ ደዚህ ነው እንዴ? ምን ነው ስታወሪ ያምርብሻል። በቃ ተመለሽ። እኔ ልጅ እንዴ ትንሽ ልሸኝሽ እንጂ እንዴ? ሸኝ ቤት ያደርስም ሲባል አልሰማሽም እንዴ? ምን ነው ትንሽ ተንቀሸቀሽኩብ እንዴ? ትንሽ ግን አንተ አትወራም። ምን መድረኩን ተቆጣጥሮት እያየሽው እንዴ? ላውራ ምንሽ ነው ግን አንተ የምታስወር? አይዞን ለቅናለ። ግን ተቃራኒ ናችሁ። ልክ እንደ አንቺና እንደ አንተ ወይ አንቺ ልጅ፣ በቃ ካልቀደምኩ ሞቼ ይገኛሉ አልሽ አይደል? ቆይ ግን እንዳደርሽ አይቀድም?
አድረሽም አይደል እንደዚህ በጧት የመጣሽ? አንተ ራስህ እዚህ እንዴት መጣ? በገዛ ሲባል አልሰማሽም? አንተ ዱርዬ ምን አጠፋው? አረ የምሬ ነው። ምን ነው ይልቅ ትናንትና ማታ ሲደብረኝ የሆነ ግጥም ጽፌ ነበር ላንብብልክ። ምን አይነት እንዴ? ምን አስቸኮለ? አንድ ቀን ብለሽን ቀጠሮ ስታረዝሚብኝ ነው። ወረኛ ይልቅ ላንብብልህ። ሻምብል ብዙ ተመኝቼ አርቄ ገስግሼ በይሆናል መንፈስ ምኞቴን አንግሼ ነገን የምታሳየኝ ዛሬ መሆኗን እየዘነጋሁት አመት ሁለት አመት ቀድሜ ያሰብኩት ዛሬን ዘንግቼ ነገን እናፈቅኩት አርቄ ማሰቤ ልክ ነው አውቃለሁ ዛሬን መርሳቴ ስተት ነው ብያለሁ። ዋው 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 አረ ሙድ ያስከና በእውነት አይደለም ምሪ። እሺ ከግጥሙ ምን ተረዳክ? ለነገ ማንነታችን የዛሬን ቀን መርሳት እንደሌለብን እንደዚህ ቶሎ ይገባል ብዬ አልጠበኩም ነበር። አንቺ በቃ እኔ እዚህ ተቀምጬ ስታገኝ ደነዝ መሰልኩሻ? አረ እኔ እንደዛ ነው ማለፈልግ አይደለም። ስቀልድሽ ነው። ለዚህ አቅምሽ ነው አይደል? ወዛዛ ግን ምን እንደምሰራው? እኔ አካውንቲንግ ነው የተመረቁት። ያው ለአንዳንድ ድርጅቶች ሂሳብ ምናምን ሰራላችኋል። አንቺስ? እኔ እስቲ ገምት። አዎ ስገምት ደራሲ ለመሆን እየተማርሽ ያለሽ ይመስለኛል። ካም ባል አንዳገምትሽ ባንዴ ስላወቅኩብሽ ፈርተሽ ነው? በጣም እንጂ እኔ እንኳን የሎ ተማሪ ነኝ። እዚህ ረፍት ስለሆንኩኝ አሁን የመጣሁት። ኦኬ ግን ቆይ ሎ ለመማር ለምን ወሰንሽ? በቃ ለሰዎች መኖር ስለምፈልግ። እንዴ ቆይ ሚስጥረኛሽ፣ ማስታወሻሽ፣ መሸሸጊያሽ ግጥም መጻፍ ከሆነ የሰውን ስሜት ተረድቶ ለሰው መቆም አይከብድ? እሱን ፈልግ አይደለም የመጣሁት። እና ሰውን እየሸሹ ለሰው መቆም እኮ ሁለት ተቃራኒ ሀሳብ ናቸው። ምን አድርጊ ነው የምትለኝ? ይኸውልሽ እንድትጨነቂ ሳይሆን ዙሪያሽን አስፍተሽ እንድታይ ነው። ሞክራለሁ። መቼ? እኔ እንጃ። እኔ እንጃ የሚባል መልስ የለም እኮ። ዳግም ባገኘው ቁጥር ጥያቄ እየሰጠኝ ልታሳብደኝ ነው እንዴ? እንደዚህ ሆንኩ ብቸኛ ስለሆንኩ ነው ልበልክ እንዴ? ያለመደብኝን አንቺ አንቺ መቼ መጣሽ? አበርሽ እንዴ? ልትገይኝ ነው እንዴ? ኧረ አረጋጊው ጸና። ይሄ ደግሞ የሚባለው ልጅ ማሰቢያ ጊዜ ማሳጠሽ አይደል? አንቺ ብዙ ከሰሙሽ ብዙ ታወራለሽ። ወዴት ነው? መቼም እዚህ ቁጭ ብዬ ጥለሽ ልትሄጂ አይደለም። ቆይ ግን አንቺ መቼ ነው የምትረጋጊው? እቺ ስታስጠይ ሰውዬ፣ አንተ እንደሆነ አላማም ኢላማም የለህም። እኔ ስራዬን ልስራበት፣ አትበጥብጠኝ። ጀመረህ ደግሞ። ቆይ ዛሬ ላይ እንዲሆንክ ለወደፊቱ ምን ልትሆን? ዛሬ ትኖር ነገ አታውቀው፣ ለምንድን ነው የምትጨነቀው የሚለውን ዘፈን አታውቅም? ዘፈን አንተ ዘፈን። እሺ የቁርጥ ቀኑ ሲመጣ ምን እንደሚወጣ ያለው በለውን። ተውኝ ስርዓት፣ ወደ ስራ። ምን ልትሆን? ኧረ እባክህ እባክህ ስራ። ያው የተጀመረ ስራ ስለነበር ጊዜ አልፈጀብኝም። አይ ጥሩ። እንዴት ነበር ታዲያ? አልደበረሽም አይደል? አልደበረኝም። ለምን ይደብረኛል? ጽናት፣ ምን እንድል ነበር የጠበቅከው? ከቀን ወደ ቀን ባህሪሽ እየተቀየረብኝ ነው። ብቻ የመሆን ትርጉም አሁን ስለገባኝ ነው። አይ እንግዲህ አስር ጊዜ ብቻ ብቻ አትበይብኝ። አባ ይሄ እኮ ቅጣት ነው ለእኔ። የምን ቅጣት? እንግዲህ ልረፍበት፣ አትነዝንሽኝ።
ጽናት ጽናት ደህና ነሽ? ደህና። ምን ነው ምን ሆነሻል? ምን? እርግጠኛ ነሽ? እኔ እንጃ። እሺ አሁን ወዴት እየሄድሽ ነው? አላውቅም ግን ዳጊ በጣም ከፍቶኛል። አይዞሽ በቃ ዛሬ ከኔ ጋር እንውላለን። እሺ ነኝ። ላግዝህ እንኳን አትይኝም አይደል? ተቀምጠሽ ታይኛለሽ። ማን ባዝረከረከው ማን ያግዛል? እና ስራ ያውጣ ያልሽ ነው? ስራ ያውጣ እንኳን አላልኩም። እስኪ ሆንሽው ነገር እንገል። ዳጊ አመሌን ያውክ ሺ ግን በቃ ይኸውልሽ፣ እንደ ማስታወሻ ደብተርሽ አድርገሽ አስብኝና ንገሪ። ማለት ፊትሽን አዙሪ። አሁን ይኸውልሽ፣ እኔ እንደሌለው አድርገሽ አስቢ። ጥያቄ እንኳን ብጠይቅሽ ጭንቅላትሽ ወይ ማስታወሻ ደብተርሽ እንደጠየቁሽ አድርገሽ አስበሽ መልሽልኝ። ንገሪኛ። እውነት ለመናገር አሁን ካለሁበት ህይወት ጎዳና ያሉትን ሰዎች ሳያቸው ቀናለሁኝ። ምንም ያህል እንኳን ብርድና ሙቀት ቢያስቸግራቸው እርስ በእርሳቸው ይተባበራሉ። አለሁልሽ አለሁልክ እንኳን ይባባላሉ። አልገባኝም። ለስሙ ቤተሰብ አለኝ ግን የለኝም ብሎ ይቀለኛል። ቆይ ማለት ብቻሽን ነው የምትኖሪው? እንደዛ በለው። እናቴ ስወለድ ነው የሞተችው። አባቴ አለ ስለ የለም እንደ ልጅ ተጠግቶ ስሜቴን እንኳን ጠይቆኝ አያውቅም። ከአባትሽ ጋር አብራችሁ አይደለም የምትኖሩት? ይመጣል ይሄዳል፣ ለእኔ ራሱ ግራ ይገባኛል። ወድጄ አይደለም ዳጊ፣ ስሜቴን እንኳን ለሰዎችም አላጋራው። ግን ያለመደብኝን ከየት ላምጣው? ብቸገረኝ መቼም ከአጠገቤ ማላጣቸውን ወረቀት እና እስክሪብቶ ጓደኞች ያረኳቸው። ጠንካራ መሆን አለብሽ። እኔ እናቴን ሳልጠግባት ሄዳለች። ሁሌም ትናፍቀኛለች። መጀመሪያ ሰሞን አካባቢ አሁን ካለሁበት በላይ በጣም ከብዶኝ ነበር። ግን የእናቴ አምሳያ የሆነውን አንድ ወንድሜን እያየሁ ተጽናናሁ። እሱ አጠገቤ ባይኖር ሰው አልሆንም ነበር። በሕይወታችን ውስጥ ምንም ነገር የሚሆነው በምክንያት ነው። እግዚአብሔር በምን ጊዜ ምን እንደሚሰጥሽ አታውቂም። ስሜትሽን ለራስሽ ብቻ ስለያሹ መፍትሄ ይሆናል ማለት አይደል። አሁን ላይ ከማስታወሻ ደብተርሽ ውጭ ነው ያለሽ። አመሰግናለሁ።
ምስጋና ብቻ ምን ይችላል? ለሰው ሰው ነው መዳን። ከየት ነው? እኔ እንደንቺ ከወረቀት ጋር ተጣብቂ አሉል። ስራት እሺ። ዛሬ ግን ቀለል ያለሽ ትመስያለሽ። የውስጤን ተንፍሽው። ኦ ይሄ ፍልስፍናሽን ተይኝ። ወደዛ አልተፈላሰፍኩም እኮ። ልታስረጅኝ እንዳይሆን። ይልቅ ምን እንደተፈጠረ ልንገርሽ። እሺ። ቅድም ወደዛ ስመጣ ወይ አንተ ደሞ ወይ አልቀበት ደሞ ምን ልትል ነው? ቆይ እድሜ ልክ እንደዚህ እንደፈዘዝክ ልትኖር ነው? ባክ ጽናት አሳዝናኝ እኮ። ጽናት ደሞ ማነች? ጭንቅላትህን አሰራው ምን ለዚህ ነው? አይ አንተ ደሞ እንደው አንዳንዴ ታበዛዋለህ። ቆይ እኔ እናንተ ስንት ጽናት ነው የምናውቀው? ማለት ያቼ ባለፈው አንቺ እንዴ? ቶሎ ስለማይገባ እኮ ነው እንደዚህ ደንዝዘ ይቀርብ። ጽና ስራት የምርግን ሰው ያስፈልጋታል። ሁሉንም ነገር በውስጧ ስለምትይዝ በጣም ተጎርታለች። አረ እባክህ አትለኝም። እባክህ አትጃጃል። አንተ ቆይ ምላስ እንደሆነ አለ ለምንድን ነው ትተህ እያልክ ማትንከባከባት? አልገባኝም። ቆይ እኔ አንተ እንዲገባ ግዴታ ካልኩሌተርና ደብተር ይዤ መምጣት አለብኝ? እኔ ደግሞ ቁም ነገር የምታወራ መስሎ ይመስማት። ጽናት ጽናት ጽናት! አቤት። ተኝተሽ ነው? አዎ። እሺ፣ ደህና ደር ልጅ። ደህና ደር። ምንድን ነው ዛሬ ነው መተኛት የሚታይክ? ብታያት እኮ ስታሳዝን። አንቺ ከሄድሽ በኋላ ለመጀመሪያ ጊዜ ቤቴ ሴት ቀ ሁሌም ትናፍቂኛለሽ። ደህና አደርሽ? ደህና። በሰላም ነው በጠዋት? እኔ እንጃ። አይ በደህናሽ አይመስለኝም። ነይ ግቢ። ጀመር እንዴ? ግን ቆይ ያሬድስ? እባክሽ እሱ እኔ ሲዝናና አንዱ ጋር አድሮ ነው የሚሆነው። እንዴ ይልቅ እሱን ትሆና። እስኪ ስልክሽ ላይ የልጅነትሽ ፎቶ የለም? አሳይ። ለምን ፈለግኩ? ማየት ፈለግኩ። አሳይ። እሺ። ይሄ አንቺ ነሽ? እሺ። አይበቃም? ኧረ ይበቃል። አባትሽ ግን እንዲህ ወጣት ይሆናል ብዬ አልጠበኩም ነበር። አንሺው እንጂ። እባክህ ተው። አባዬ ነው። እንዴ ታዲያ አንሺዋ? ሄላ
እሺ እሺ በቃ መጣው እሺ መጣው ኦ አንቺ ልጅ በኋላ እንዳታስደብድብኝ በቃ አትቀልጂ የምሬ ነው ይኸውልሽ መሄድ ካለብሽ ብትሄጂ ነው የሚሻል እሱን ተው በቃ ግን አንተ አባትስ አላቁ ማለት ባክሽ ታሪኩ ረጭ በእናት ንገረኝ እማይ እንደነገረችን ከሆነ ከሱ ከልጅነቷ ጀምሮ ነበር ፍቅር ያሳት አብሯን ነበር የሚኖርት ማርገዟን እንኳን ሳነግረው እንዳጋጣሚ ተወለደ በዚህ አባቴ ደስተኛ ነበር አቀምም ስላል ነበራቸው ማየኝ አጎቴ ጋር እንዳድግ አደረገች ለሁለተኛ ጊዜ ወንድሜ ተረከሰ በዚህም አባቴ በጣም ተበሳጨ የመጀመሪያው ሳይንስ ጭራሽ ሁለተኛ ልጅ ምናምን ብሎ በቃ ከማየ ጋር በጣም ይጨቃጨቅ ነበር። ሷግን መጨረሻ ልጁን ማታሰርደው ከሆነ ከሷ ጋር መኖር እንደማይፈልግ ነግሯት ተለያዩ። ይቅርታ ዳጊ ማትፈልገውን ታሪክ አነሳው በመሰለኝ። አንቺ ምን አጠፋሽ? ግን ዳጊ ለመፈለግ አልመከርክም? ትጽኑ ለምን? ምን ልሁን ምን ማያቀኝን በዛ ላይ ማይፈልገኝን አባቴን ፈልገው ባገኘውስ ምን ሊያረግልኝ? ግን እሱስ እየፈለገ ከሆነ ለምን ነው የሚፈልገኝ? ግን ዳጊ እሱ እንዴት ታቃለክ? እሺ ፎቶ የለክም? የማየ ቦርሳ ውስጥ ነበር ነበር እንዴት አላሳየኛ? ያኔ ሌቦቹ የማየን ቦርሳ ሲሰርቁት አንድ ላይ ጠፉ። ይቅርታ ዳጊ። መጣው ካልሽኝ ስንት ሰዓት ሆነሽ? ይቅርታ። ከማን ጋር ነበርሽ? ከአና ጋር ነበርኩ። ሰው ላገኝ ሄደን ነበር። ምን አይነት ሰው? እንዴ አባዬ፣ ምን አይነት ጥያቄ ነው? አንቺ ራስሽ አይደለሽ እንዴ ብቻዬን ሆኜ ምናምን እያልሽ ስታልጋቅሽ የነበረው? እንዴ በቃ ከክላስ ተማሪዎች ጋር ቀጠሮ ነበርን፣ እዛ ሄድን። ስላልነገርኩ ደግሞ በጣም ይቅርታ። ሰምኛለሽ፣ ከዚህ በኋላ ብቻዬን ምናምን የሚለውን ዲስክሪፕሽን እዛ ትያለሽ። እኔን ለማስጨነቅ ብቻዬን እንትን ያለሽ አንቺ እዚህ ከማንም ጋር ትሽከረከሪያለሽ። እንዴ አቦ፣ ዛሬ ነገሮች ስለተቀጣጠሙ ነው እንደዚህ የምትለኝ? አይመለከተኝም። ምን ነው ደግሞ ዛሬ ከቤት አልወጣም አልክ? ለነገ ማድረስ ያለብኝ ስራ ስላለ ነው። እንደው ያንተ ስራ ሳውን እኔን መረረኝ። ለነገሩ ለስራ ፈትኩ ስለ ስራ ማውራት ይውል ድንጋይ ላይ ዋ መፍሰስ በለው። ለነገሩማ የሚችል የለም። ይልቃውን አትበጥብጥኝ። አርፈ የምትቀመጥ ከሆነ ተቀመጥ። አንድ ምስኪን እኔን አገኘ ተጫወተብኝ። በቃ መጫወሽ አድርገኝ። ምስኪን ምስኪን ስሙን ቀየረ እንዴ? ቀልደኛ እንዴ? ቆይ ዛሬ ግን አንተ ራስህ እንዴት አልወጣ? ቤት ስቀመጥ መከራ፣ ስወጣ መከራ። እንዴ ቆይ ምን አድርግ ነው የምትለኝ አንተ ሰውዬ? ለምን እንደሆነ ታውቃለህ? በጣም እኮ ስለምታስጠላኝ ነው።
አንተ ኮቴ የሚልህ እንዴ? ከማስደነግጥሽ ብዬ እኮ ነው። ቆይ እዚህ መሆን እንዴት አወቅ? አላወቅሽም እንጂ ይኸውልሽ፣ እኔ እኮ ጭንቅላት አነባለሁ። እስኪ አትጃጃል። ያው ብዙ የሚያመሳስለን ነገር ስላለ ይህን ቦታ እንደምትወጂው እርግጠኛ ነበርኩ። አንተ እኮ አታመሳስልህ። ይልቅ እሱን ተይውና እስኪ የመነጫጨርሻት ነገር የለችም? አንብቢልኝ። ለየቅል። እኔ እንግራ ገባኝ። ለማን ላወያየው? ለማን ተናግሬ እንዲሁን ልበለው? ልቤ ሌላ ሲያስብ ጭንቅላቴ ሌላ፣ መንፈስ የታወከ አካላቴ ሁሉ ከየት እንደምሆን ይበልጥ ተምታታብኝ። ቆይ ግን አልገባኝም፣ አልተረዳሁትም። ልቤን አይደለ አይምሮዬም እንደዚያ። ታዲያ ምን ቁርጣቸው ለእኔ ያልተግባቡ? ሁሉም ተበታትለው ለየቅል የሆኑ ታያለሽ። አንዳንዴ እኔ የሚሰማኝን ነገር ምጽፊ ነው ይመስል። እንዴት? ለእናቴ መሞት ምክንያትን የሆንኩ ይመስለኝ። እንዴት? የእናቴ ሞት ምክንያት ሁሌም ያመኛል። ምን ሆኖ ነው የሞቱት? አንድ ወቅት ላይ ገንዘብ በጣም አስፈልጎኝ ለእኔ ገንዘቡን ልታወጣልኝ ወደ ባንክ ትሄዳለች። እዛ ብሩን ከባንክ አውጥታ ስትሄድ ሌቦች ብሩን ሊዘርፏት ሲሉ ትወድቅና ጭንቅላቷን ድንጋይ ይመታታል። በቃ ትንሽ ኔኒት ዳጊ፣ የኔ ወረቀት ግን ምንድን ነው? ይሆን የተለየ ነገርም አለ። እንዳንተ ጭንቅላቴን ተቆጣጣሪ ሰው የለም እኮ። ሽ ነው ምንም አልፈልገውም። ታሪክ የቁሱቁሽ አላጠፋውም አይደል? የማይፈልገኝን ሰው መፈለግ አለብኝ እንዴ? ወይ ዘንድሮ አንተ ሰውዬ! ቆይ ዘንድሮም ትካዜ ላይ ነህ? ቆይ ደግሞ ምን ሆንከው? ሕክምናውን ነገር አስተውሽ። ማለት ስለማን? ከጽናት ጋር ስለ አባዬ አውርተን። ኧረ የሆነ ሰው አልተቻለም። ኧረ ተው ያሬድ፣ ኧረ ተው። ግን እኮ ያነሳችው ሀሳብ እኮ አሪፍ እኮ ነው። አንተ ትቀባጥራለህ አይደል? ስለምን መቀባጠር ነው የምታወራው? እኔ እኮ የምሬን ነው። ደግሞ ማየ ቃል ያስገባችን ደረሰ። እኔስ እንደው እንኳ አንደኛ ለይቶልኛል። አንተ ስርዓትሽ። የምሬን እኮ ነው። ልጋብዝሽ ብሎ የሚያስጋብዝ አንቺን ብቻ አየሁ። ይልቅ ወሬሽን ተይና፣ አባትሽ ደውሎ እስኪያፋጥጠኝ ድረስ የጠፍተሽ ነው። ደውሎ አሁን አንቺ አትናገሪም እንዴ? እኔ አስቤው አልነበረም። ቆይ ግን እዛ ዳግም ምናምን የሚባለው ልጅ ጋር ሄድስ ነው? አልገባኝም። ልጅ ፎነቀቅሽ እንዴ? ውይ እንደ አንቺስ አንዳች ነገር ያንፏቀሸች። የምሬን ነው። የጻድቃን ቀጠሮ ይልሻል። እንዴ ነሽ? ቆይ ተነቁላለህ እንዴ? ወረኛ
ምን ሆነል? ምን ነው? መደባው ተጀመረ? ጻኑ ደሞ መደባ በቃ ይቻልም ዋ በቃ እሽትላን ስለ አባቴ ስናወራ ስለነበረ ማ ደሞ ቃል አስገብታይ ነበር ምንድን ነው ያስገባችሁ እንድፈልገው ታዲያ ለምን አትፈልገው ፎቶ ያኔ ከማይ ቦርሳ ጋር ነበር ይጠፋ ታውቃለህ ዘም የማን አደራ የበለው መስሎኝ በቃ እንቅልፌን ሳልተኛ ነው ያደርኩት ሌላ ፎቶ ይሄ የለም ባለፈው እንደነገርኩሽ እማ ብቻዋን ነበር ያሳደገች አባይሽ ብለን ስንጠይቃት የልጅነት ፎቶ ነበር የምታሳይ ቆይ ለንዳጊ አሁን ብታያት ተስተውሶ አሁን ያለበትን ሁኔታ ስለማላውቀው አላስተውሶ ግን የበፊት ፎቶውን ባየው አስተውሷል የት ነበርሽ? አስተነቀጥከኝ። ዝም ብለሽ መልሽ። ምንድነው አባ? የት ነበርሽ? አትን ተባተሪ። እዛ ከማንም ጋር ስትንዘላዘይ እንደነበር ማለት መሰለሽ? አረ አባኔ አልተዘላዘልኩ። አትመልሽልኝ። ቆይ አልገባኝም። ስንት አመት ሙሉ ከማን ጋር ልዋል ከማን ጋር ልሆን እኮ ምንም የምትጠቅሰው አልነበርክም። አሁን ምን አሳስቦክ ነው? ዝም በይ። መልስ ይለ እንደውም ልንገር ካሁን በኋላ አንተ አታስፈልግም ዝም በይ ኖርክ አንኖርክም ለኔ አንተ ያው ነክ ማንኛችሁ ናችሁ ዳግም ማለት? እኔ ነኝ። ችግር አለ? ስማ ያላቀማትን ተራራሽ ከዚህ በኋላ ጽናት አጠገብ ድርስ ውድ ከራሴ ቆይ ልጅ ታ የባለስልጣን ልጅ እንዴ? ኦኬ አንተ እንጨት እንጨት የሚል ቃል ደነዛው። እሺ አሬ ሰውዬው እንዴት ነው ያለው? በእናትህ ወይ በቃ አራሽ ቆይ ጠብቀኝ። ለአንድ ሳምንት የለው። እሺ ደሞስ የለም ብለሽ የምትወኙ ነገር ማላቅ እንዳይመስልሽ አርፈሽ ተቀመጭ። ቆይ አባ እኔ ጓደኛ የሚያዘልችልም እንዴ? ጓደኛ ነኝ አልሽው? ስርዓት ይሙሽ አርፈሽ ተቀመጭ። ሰይጣን ሲመጣ ማረጋጋት አትጥ። ልጄ አባትህን ፈልገው ደግሞ አደራ ከሰው ጋር እንዳትጣላ ዛሬ ላይ ያለህበትን እይ አስተውል። ማ ቃልሽን ሳልጠብቅ ቀርቻለሁ። ጽናት ሰው ያስፈልጋት ደግሞ ለሰው እንድደርስ ቃል አስገብተሽኛል። ያሬድ በቃ ተወኝ። የበቃ ጥሩ ሙድ ላይ አይደለሁም። ለምን አትሰማኝም?
እንዴ ለጊዜው ጓደኞቼ ጋር ይል በቃ ጽናት ነኝ ግን ታቀው ለ ትንሽ አብሳሽቱኝ እኔ እኮ ስልክም ቢስ ላይ ነው እዚህ መጣሁት ምን ፈለግሽ አባዬ እኮ መጣኝ እንዴ ለምን እስከዛሬ የት ልሁን የት ማያውቀው ሰውዬ ይሄን ሰሞን ቤት ሲውል ሐሳቤን ታቀልልኝ አለ ብዬ አንተ ጋር ስመጣ ማይሆን ነገር ተናገረኝ ቀገናን ተይኑ ለሳስተኛ ዝምትልኛል ታኝተሽ ስላላደርሽ ነው ደሞ ሳነግር ቀጣይ ሳምንት ይደተኝ እና ምን ቀድሜ እንዳከብርልሽ አራ አይደለም ግን ያው ምን ያህል እንደምታስተውስ ልፈጥንክ ብዬ ነው አረነ ቆራ በይ እንደውም እዚህ ድረስ ከሸኞሽ ይበቃሻል ቻው ካርፈን ሰብስበት ጮፋክ ደሞ ረስቼል አስተውሰው መጣቃት መስል ቀደም እኔ ይልኝ ካልከኝ በኋላ ሰፈሩስ ከጽና ጋር ምንድነው የምታረገው ቆይ ሰውየው ያለ አልገባህም ማለት ነው እና ታዲያ እሱ ገና ለገና አለብዬ እቺ ልጅ ስታብድ ቆሜ ማየት አለብኝ እንዴ የምርህ ነው አዋ ይሁን ያሬዶ እቺ ልጅ ዲፕሬሽን ውስጥ ነበረች ሚያዋራት ሰው ያስፈልጋታል በቃ ነው ቀረብኩት እንዴ አንተ እኔ እኮ በአካውንቲንግ የተመረከ መስሎኛል ለካ ሳይኮሎጂ ነው ያጠናው በል መቀባተር እንት ተምትጨውት ሆነ ተጨውት እኔ ለራስ ብዬ ነው ምን አገባኝ ደፍቶ ይገለግልልኝ አሁን ሰሺ ወይ ሳብና ጣል በቃ ምን ነው በቃ ለየልህ በቃ አንተ አርፈ ስልክ ጎርጉር እስኪ ጠዋት ጸበል ወስዳለሁ እሺ ተኛ ተኛ እንትና ስደውልልሽ ነበር ስልክ ይዘግቶ ነበር ሃኒ ትናንትና ለአባዬ መንዳልሽ ሞቅ ፈልጋለሁ እንዴ አገናኝኝ ብሎ ሲያስጨንቀኝ ከኔ ጋር ተለያይተናል ከሌላ ሰው ጋር ናትን ያልኩት አንቺ ያምሻል እንዴ እንዴት ነው እንደዛ የምትዩ
እንዴ እሺ ምን ልበለው? እኔ ሌላ ውሸት ቢሆን ኑሮ እኔ ተሳምኝ ነበር አይደል? አባትሽ እኮ ነው ጽኑ። ለማንኛውም ተጣልተናል። እሱ እንዳላገኘው ራሱ አስፈራርቶኛል። የምርሽ ነው? አንኒ ያለውበትን ሁኔታ ታርቶ ይቀርብኝ እሱ ብቻ ነው ታውቂያለሽ። እኔ መች እንደዚህ መሰለኝ? አንኒ ዳግም መጣት አልፈልግም። በቃሽ እንደሚሆን እናደርጋለን። እሺ ግን ለምን ለኔ ግጥም አትገጥምልኝ? ደሞ ላንተ ምን ግጥም ልግጠምልህ? እሺ ለኔ መግጠሙን ተይው። ግን አንዲት ሴት ለምትወደው ወንድ ምትገጥምለትን ግጥም ግጠምልኝ። አንተስ? አይ ደሞ ምን አትገጥምልኝ? ሙርልታስ ይሽብኝ ነው የምር አልስጥም። ግን መግጠሙን እንኳን ተይው። ግን ይኸውልሽ አንድ የምወደው ግጥም ስልክ ላይ አለ፣ እሱን ላንብብልሽ። የት አለ? በደንብ አዳምጪ። እንዳይዝህ ብለው ከነጋዴ ፍቅር ሲነግሩኝ ብሰማ ግድ አይሰጠኝ ነበር። ታዲያ ግን በድንገት ቀን ካንቺ ቢጥለኝ የአፍቃሪዎች ህመም እኔንም ሲሰማኝ ምንኛ ደስ አለኝ ነጋዴ ማፍቀሬ፣ በፍቅር ትርፍ እንጂ አይታይ መክሰሬ። እኔ ተማሪ ነኝ አንቺ ግን ነጋዴ፣ አያያዙን ሁሉ አሳይኝ። በርትተሽ አበርቺ፣ በፍቅር ደግፊ፣ ሸቀጡን በገንዘብ ፍቅርን ነጻሰች ይላል። ይኸውልሽ ግጥም እንግዲህ የሰው ግጥም ቢሆንም ስላዳመጥሽኝ አመሰግናለሁ። እኔም ተቀብያለሁ። ምነው ዝም አልሽ? ተጫወች። ሄሎ፣ ስማ አንተ፣ ጽናት አጠገብ እንዳደርስ አላልኩም? አልገባኝም። ይኸውልህ ከዚህ በኋላ ምንም ነገር ቢፈጠርብህ ኃላፊነቱን አንተ ትወስዳለሽ። ከአባትሽ ጋር በምንድን ነው የተጣላችሁት? ምንድን ነው የምትቀባጥረው? እሱን እዚህ ጋር ምን አመጣው? የጠየቁሽን ብቻ መልሽልኝ። ከአንተ ጋር አይቶ ይመስለኝ። በእኔ ምክንያት ነው የመጣሽ? አዎ ዳጊ፣ እሱን የደወለልክ? እሱ ነው። በቃ መቼም ደስተኛ እንደሆነ አይፈቅድልኝም ማለት ነው። በእኔ ምክንያት ምንም ነገር እንድትሆኝ አልፈልግም። ደግሞ ጠንካራ አይደለሽ። እኔም ብለህ ነው? ነገሩ ለእኔ ሲሆን ሁልጊዜም ጠማማ ነው። ማየ የምትለኝ ነበር መሰለሽ፣ አሁን ላይ ካለንበት ህይወት ይልቅ ድሮን የምንናፍቀው አሁን ያለንበት ህይወት ወደፊት ድሮ መባሉን ስለምንረሳው ነው። ግን ከትላንት ህይወት ተምረን ዛሬ ላይ አመስግነን ብንኖር ህይወት ጣፋጭ ትሆን ነበር ትለኝ ነበር። እውነቷን ነው። ዛሬያችንን አማረን፣ ነገንም አማረን፣ ወዴት ልንሸሽ ነው? ታድለክ። በምን በጣም ደስ የምትልና ስለነበረችክ ነው። እንዴ ቆይ፣ ምን ሆነ? ሰርቀ ነው እንደ መታወሰር የጀርባ ጀርባን እየዞርክ የምትሄድ? እባክህ ከጽናት ከጽናት ጋር ምን ያስጨዋል? አንተ ሰውዬ፣ ይኸውልህ ራስን ችለህ መሞት ትችላለህ። ቆይ ማግኘት አልነበረብኝም? ገና ለገና ተራ ለሰው ለሳለ ብለህ ራስን ችግር ውስጥ መክተት አለብህ እንዴ? እሷ እባክህ ወረዛ፣ ስለ እሷ ነው አይመለከተኝም። ይኸውልህ እኔ ስለ እሷ አይመለከተኝም፣ አንተ ግን ለእኔ ታስፈልገኛለህ። እሷ ይለኛል እንዴ?
ቆይኔ የምርድ ለቢስ ነኝ እንዴ ወይስ መጥፎ እድል? ከነበርኩበት ጨለማ ዳግምን ሰጠህ ይልካስ ነው ስል ለሱ መከራ ለሆነበት ነው እንዴ? ተረጋግተህ አንነጋገርም። ጥናት ጋር እንዳደርስ አላልኩ? ዝም በል። ገና ከዚህ ባስ ይጠብቃል። በቃ እሺ፣ እናንተ ጨርሱ፣ እኔ እደውላለሁ። እሺ አይመስልም። አባ ምን ፈልግሽ? ይኸውልህ አባ፣ ይቅርታ ግን ዳግም ምን አትጉዳው። አንተ እኮ እንደምታስበው አይነሱ አይደለም። እየተከራከርሽለት ባለው ነው አይደለም? ግን ምን አደረገሱ? ተነሽ ባክሽ፣ አትነፋርቂብኝ። ተነሽ ሰው ስላልሰማ ብለ ዋጋን አገኘ። አሁን ለጽኑ ምን ብዬ ነው የምነግራት? እውነቱን ነው የምነግራት። አባትሽ ደበደበኝ ብዬ። አንተ ልጅ ግን እንደው ምንም አላምን አልክ እንጂ ልጅቷን በጣም ነው የወደድካት። ዝም ብለህ አቀባጥር እስኪ። አልማምን ትችላለህ። ግን ታውቋል፣ በጣም እኮ እየተለዋወጥክ ነው ያሬድ። በቃ በቃ እስኪ ተወይም በእናተ እንዴ። ቤቱ በሄደ የለም፣ ስልኩም ዝግ ነው። ምን አባቴ ነው የሚሻለኝ? ምኑ ይሆን? ዳጌ ጠፍተ ነው አልገባህም? እንጂ ያላንተ ሁሉም ነገር ያስጠላል እኮ።
ይኸው ዛሬም ብቻዬን ነኝ። ቆይ የተሰጠኝን እድል አምኜ ልቀበል ወይስ ላመስግን? ምን ሆነሽ ነው? የጠፍተ ነው። አጋጣሚ እኮ ለስራ ወጥቼ ነው። እና አስነግረኝም? አጋጣሚ እኮ ለስራ ወጥቼ ነው። እሺ መንገሩን እንኳን ተው፣ አትደውልልኝም? ስልኬን እኮ ሰረቁ። ቅርታሽ እንብያው እንኳን ተወለድሽ። የረሳው ምስሪ ነበረ። ፈተና ሞድቅ ቀሽም አይደለሁምሽ። ሂድ ወረኛ። ከፍተሻ ታዩ ወይኔ። ወይ ከአንቺ ውጭ እኮ ሰውን አፍቆኝ አያውቅም ነበር። አሁን ግን ጽናት አሸነፈች። ተው የተባልኩ እኮ ራሱ አልሰማ አልኩኝ። እስቲ እርፍ። አንተ ጭራሽ ቁጭ ብለህ ድራማህን ትሰራልኛለህ? ኮቴ የሚለ እንዴ? አየኔ ሮሚዮ፣ ለካ ዛሬ እሷ ገይደ ነው እንዲህ ድምጥማጥ የጠፋው። እስኪ አጨቅጭቀኝ በእናትህ። ይህኔ እኮ ግርም ያለኝ መጀመሪያም ስለ አለማመንህ እኮ ነው። እርግጠኛ ስላልነበርኩ ነው። እርግል ግን የውል ደግሞ ራስን እየጠበቅ ያ ሰውዬ እንዲህ በቀላሉ የሚፋታ አይመስለኝም። ካልሆነ ደግሞ በቃ ለእሷም ቢሆን እውነቱን ንገራት። አንተ ይህን እንዴት ነው የምታስበው? አባትሽ አጠገብሽ እንዳልደርስ አስጠነቀቀኝ ብዬ ነው የምነግራት? እሱን እኔ አላቅልህም። እንደምትመጪ እርግጠኛ ነበርኩ። እኔም እዚህ እንደምትሆን እርግጠኛ ነበርኩ። ቅርታ ጽነ፣ እኔ የተሰማኝ የተሰማክ መስሎኝ ነበር። እንደዚህ አይነት ነገር መቸኮል ያለብን አይመስለኝም። በእርግጥ ልክ ነሽ። አንቺ የተሰማሽ ስሜት እኔንም ተሰምቶኛል። ግን አላቅም ለምን እንደዚህ እንዳደረግኩ። ምነው ምኖሽ? ቀልድ ካልነገርከኝ ከዚህ ንቅንቃል። ኧረ እባክሽ ነይ በይ። እሺ በቃ ዘሌ። ኧረ ቀልድሽ አይጠገብም እባክሽ። ኧረ ነው ምን ልትሆኚ ነው? ምን ልትሆኚ ሂጃ ቀጥ በለሽ። እኔ የተሰማኝ የተሰማክ መስሎኝ ነው። ከነሽ ኮዞ ከቆሽ አባትሽስ? አጅሪት ማታ ደግሞ ስመጣ አልነበርሽም? ከዳጊ ጋር ነበርኩኝ። ለውጥማ አለ። ይች ወረኛ አይ አሪፍ ላይ ናቸው። ግን ሀኒዬ
አባዬስ? እነቱን ነገርዮ? አንቺ አምሻል እንዴ? ይሁን ነገር ቢያረጋውስ? እነቱን ደብቀሽው በኋላ ከመደርስበት ቀድመሽ ብትነግሩ ይሻላል። አንኒ ብቻ ጨንቆኛል በጣም። ምን ያላቀልሽም የሆነ ነገር አስቢ። እንደዚህ እንዲፈጠር በፈልገሽ ነው አልተ ይሰልሽ ተማጽኝው አባ እኔን እንደፈለክ አድርገኝ ግን ዳግምን ታወው ዝም በይ አታሳስችኝ አባዚ እኔ እኮ እስከዛሬ ምንም ጠይቄ አላቅም አይደል ነግርሻለሁ ባታሳስችኝ ጥሩ ነው አንሶ ያላበዘውም እንዴ? ነው ለጽናት ብዬ ነው እሺ ዝም ያልኩ። ረባክ ቆይ ልጅቷ ምን ታርግ? ስማ ጽናት ያለናት ስንት መከራይት ያሳድቀዋል ልጅናት። አጠገቧ እንድደርስ አልፈልግም። አዳ መከራይት ያሳደካት እንደሆነስ እንዴ ለምንድን ነው ደስቷን የምንነካት? ደስቷን አልነጠቋትም። ለደስቷ ብዬ አንድ ነገር ሳያምረኝ እሷን አሳድጋለሁ ብዬ ነው ይሄን ያህል ዘመን ነው ለሰበሰብኩትን አጥ ደግሞ የማንንም ልቀምቀምና ተራዱ ይሄን ምን አይነት ንግግር ነው የምትናገረው? አዎ ልቀምቀም አንተ ታገስኩ እሺ ዲ እዛው እሺ መሰለው ይፈራውት መሰለው እንዴ ያባ ምን ነክ ነው? እሱ ጎረምሳሽን በተይከው ይሻለ። ውጭልኝ።
ምን ሆነ ነው? ቆይ ከጽናን ጋር ጣላችሁ እንዴ? ኒንጃ እና ታሪያ ምን ሆነ ነው? ዳጊ አታስጨንቀኝ፣ ተፈጠረው ነገር ንገረኝ። የጽናት አባት መጥቶ ነበር መጥቶት። ምን እንዴ? በጣም አበዛው ታውቃለህ እንዴ? አንኔን ተራሰው ነው ምናምን ይለኛል እንዴ? ምስላልኩት ነው እንዴ? ተረጋጋሽ በቃ። ሁሉም ነገር ለበጎ ነው እናም ትሬለ እንዴ? በቃ ተረጋጋ። ያሬድ ወይ ደሞ እኔን ደሞ ልታስደብድቢ ነው? ዳጊን እኮ ፈልገው አጣውት። ታዲያ ለምን ሄደሽ አባትሽን አጠይቅ? ያሬድ ይኸውልህ፣ ስለምንክ ዳግም ያለበትን ቦታ ብቻ ንገረኝ፣ ከዛ ሁለተኛ ወደ ሄዳችሁ አልመጣም። ቤን ያለልሽ። ይኸውልሽ፣ ከዚህ በኋላ ግን ያ ሰውዬ ድጋሚ ወደ ህይወታችን የሚመለስ ከሆነ እኔን እንጂሽን በቀል። ለምን መጣው ዳግም? ምን ይዘጋህን ነገረኝ? ሁሉም ነገር ውሸት ነበር? ለኔ ያለህ ቦታ በቃ ይሄ ነው? ምንድነው? ያባዬ ፎቶ አንተ ጋር ምን ያደርጋል? በቃ ምን ነው የሚበቃው? ወደ አባትሽ ከሄድሽ እኔ ምንም አሰራልሽ አለሁልሽ ያልከኝ ለዚህ ነው። በቃ ምንድን ነው የምትቀባጥረው? አሁን ስለ አባቴ ምን አስጨነቀ? ይኸውልሽ ጽናት፣ ሰሚኛለሽ፣ እኔ ራስ ወዳድ ጥቅመኛ ሰው አይደለሁም። እናቴም እንደዚህ አላሳደገችኝም። ግን በቃ አሁን ተይኝ። እኔ ያ አንዱ እኔ እናቴን ቃል አሳግቻለሁ። ግን ምንድን ያሳካ? አባቴን አግኝቼዋለሁ። ጽናት አማ ትወድቃለች። አዎ፣ እቤት ነን፣ እቤት ነን። ቶሎ ነይ ዳጊስ። ደህና ነሽ? ደህና ነኝ ዳጊስ። እሺ ተረጋጊ። አንዴ መጀመሪያ ተረጋጊ። ከዳግም ነው።
ፈጽሙ። እንዳንቺ መጻፍ ላይ ጎበዝ ዳልሆን ይችላል። አንቺ ማለት ለኔ ትልቅ ቦታ ያለሽ ልክ እንደ ስምሽ ጎበዝና ጠንካራ ሴት ነሽ። ሐሳብሽ እንደሚሳካልሽ እርግጠኛ ነኝ። ባላሰብኩትና ባልጠበቅኩት ሁኔታ ውስጥ እህቴ መሆንሽን አውቄያለሁ። ከአባትሽ ኪስ ውስጥ የወደቀው ፎቶ እማዬ ትይዘው ከነበረው ፎቶ ጋር አንድ አይነት ነው። አባትሽ ለአንቺ ሲል ብዙ ነገር አድርጓል። እሱን መውቀስና መጥላት የለብሽም። መቼ ደግሜ እንደማገኝሽ አላውቅም፣ ግን አንድ ነገር ወቅሽ ከመቼውም በላይ አስበልጬ እወድሻለሁ። ራስሽን ጠብቂ። በቃ ታዲያ ወሰንክ? ምን አማራጭ አለኝ? የእናታችን አንዱን ቃል አሳክተናል። ቢያንስ አባታችን ማን እንደሆነ አውቀናል። እሺ ጽናትስ? እሷን አንድ ቀን አገኛታል። ምን ትሰሪያለሽ እዚህ? ዳግዬ፣ ሁሉም ያልፋል፣ ሁሉም ለበጎ ነው ትለኛል ነበር። እወዳለሁ ወንድሜ። እኔም በጣም ወድሻለሁ። ዝም ራስሽን ጠብቂ እሺ? አሁን ሰው በሰው ሆነሻል። ብቸኝነትሽን የሚያስረሱ ሁለት ምርጥ ወንድሞች አሉሽ። በፈለግሽው ሰዓት ሁለታችንም ከጎንሽ ነን። ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ። ምን? ለአባታችን ምንም ነገር እንዳትነግሪው። ምንም ነገር ቢፈጠር እኛ ሁለታችን ከጎንሽ አለ። እሺ፣ ቃል ገባለሁ። በላንጦ ሸንጣ